له. لا إله إلا الله محمد رسول الله بزيب أجر قالات يتقل سبات من ما ينسوا يميزان كبدات يا إمام مقل جاوستاو إيمان النات يا زر يا مدب يا قوس اليونت يا زياو أجمد دامنج كل موتات لا تقر لنا جو عند الناس بسرات يا عرب يا أجم يا بتام يا دهامنات يا فتح مسرات لمخلوق مخلوقات يا إمام مسوسو نقتو لامن بات ما من نوباند الله لا يشارك بات لا وقوه شلمات كتكبره وحده ولا شريك له. لا إله إلا الله بجانا السبب دستور من الله قرآن يا نقبو إنديه مواجدون يا مكرربون وانديم لو انديم يا متساسبون بسلام سنة مكبار سلام سويت تواب. لا إله إلا الله نبر سبب يقدمت مؤمن ويسرد باقباب أحمد محبب أصلت الواجه وحده لا شريك محمد رسول الله. لا إله إلا الله محمد رسول الله. الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته. يتكبراتنا يتودداتو يبروغراماتنا كتاتايوج يه با OIT Islamic Television يتزقاج يميكاربلاتو يالفتوى يتياكينا ملس بروغراماتنا. إنه زاريم تودا جنة الله كشيخاتن شيخ محمد حميد الدين بكتتا كسويدن سكوتلاند بمقبات كنياغا يغن يالو بطياكيو تشاتشون بمملس إن شاء الله عبرون يكو يالو مالتنو إن شاء الله زاريم ده تلمدو بكتتا يسلك كتراتشن سدست أسرهولت عرات تربارات سلاسة هولت عمسا سدست لأي دولاتشو بكتتا تياكي ماكرب متشلو مهنون إن شاء الله قلس عالو إن شاء الله كشيك ورشي كاماراتشونا በፌስቡክ እና በዋትስአፕ ከመጡ ጥያቄዎች እንጀምራለን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። አለይኩም ሰላም ወበረካቱ። እንኳን በሰላም الله سبحانه وتعالى بعافية بسلام الحمد لله لسوستنيا زور يه پروغراماتشن اگنائن تونال الحمد لله رب العالمين. ان شاء الله بكتتات تياكي اتشلين من جمرو ان شاء الله. يه مجمر يوت اياكي من الال بسم الله الرحمن الرحيم بال ميستون سياسجد بقني بكل نو ويس بستغرا مهون يالبات يميل طياكي نو بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على سيدنا محمد وعلى اله واصحابه اجمعين طياكي ببالنا بميست بتا مياتر سايون وند سيتون مياستغد كهونا سي ሚስተም ተሁን ለጀም ተሁን እታከስት ከዛም ወጭ ያለ እንግዲህ ቆሃላሙት ቆሞ ሴት ከሆነች ቆሃላ ነው መቆም ያለባት በገኝም በቀራም ሳይሆን ቆሃላ ነው መቆም ያለባት የአነስ ኢብኑ ማሊክ ሐዲስ في صحيح البخاري ያለ እኔ ከነብዩ ሰለላሁ ዐለይሂ ወሰለም ጀርባ ቆምኩኝ ወኡም ሱለይም ሐውለና ኸልፈና ይላል የሱናት ደሞ ኡም ሱለይም ቆሃላችን ነው የቆመችው ነው የሚለውና መቆም ያለባት ቆሃላ ነው ማለት ነው። خير ان شاء الله. ሁለተኛው ጥያቄ ውዱ ለማድረግ እጃችንን ወደ ላይ ከሰበሰብን በኋላ ሰላቱ ስንገባ ወደ ላይ ሰበሰብነው ነገር ወደታች بنናስተካክለው ሰላቱን ያበላሻል ወይ የሚል ጥያቄ ነው። ብዙ ጊዜ ሰዎች ያው ሰዓትን ማየት ምናምን የተለያየ ነገር ሰላት ውስጥ የሚያደርጉ ስላሉ ይሄ ጠቃሚ ጥያቄ ነው ብዬ አስባለሁ። ነው ጥሩ ነው
صلاه وسط من نجر مسرات يلبن من كصلاه وجه الله نجر بتلاي دغمو لبس مسبسب متقلل خاص هنا نهي متوبتال كل كلام متوبتال في الصحيح من حديث عبد الله بن عباس عندما تاو النبي صلى الله عليه وسلم أمرت أن أسجد على سبعة أعظم بسبات سونة أكار سبيل مارك تازجان لو بلو سباتون كقطروا هلا ونهى عن أن نكفت الشعر والثوب لا أقول ما كم كمنا لبس ما سكسب وابنه ما نكاكات تكالكلوا لنا ስለዚህ ሰውየው ወዱ ካደረገ በኋላ የሚያደርገውን ነገር ወደ ሶላቱ ከመግባቱ በፊት መጨረስ አለበት። ሶላቱ ውስጥ ከገባ በኋላ በምንም ነገር ቢዚ ወይም ባተለይ መሆን የለበትም። ሶላቱ ላይ ነው ትኩረት ማድረግ ያለበት። ማየት ያለበት የሱጁዱን ቦታ ነው። እንግዲህ ሶላት ላይ ስንገባ ሁላችንም እናከናወናቸው ስህተቶች አሉ። ከስህተቶቹ መካከል ለምሳሌ ልብሳችንን መሰክሰክ ሰዓት ማየት እንደገና እንቅስቃሴ ማብዛት ወደ ግራ ወደ ቀኝ የሚመለከቱም አሉ። في الحديث الصحيح عندما تاو التفاته العبد في صلاته اختلاس يختلسه الشيطان من صلاه العبد له عند باريا በصلاته ውስጥ ሆኖ ወደ ግራ ወደ ቀኝ መዞሩ ሸይጣን ከصلاته ላይ ነጥቆ እየሰረቀበት ማለት ለተን የሆነች ነገር እንኳን መንጨፍ አድርጌ ላጉድልበት ብሎ ነው የሚወሰውሰው እንጂ ትኩረት አድርጎ ولا لا يمان غاطتم كلكلنا الذي يرفع راسه في الصلاه اما يخشى الذي يرفع راسه في الصلاه اي يحول الله راسه راس حمار من الحديث عنه صلاه صدر لا يمان غاطت سو الله راسه ودا اهيا راس انداي يغيربت هاي فرام وي يعني هل انغدي كبدت يالو كل كلامه يالو معلم زي سنقوم اقوام انغدي النبي صلى الله عليه وسلم ياسايون نغرا له كنيجاچن انغرا جلاچن هارغن درجات درفاتችን ላይ ያሳርፈን ወደ ቂብላ ዙረን አይናችን ደግሞ ሱጁድ ምናረግባቱን ቦታ እያየ ከማንኛውም እንቅስቃሴ ተቆጥበን ነው መስገድ ያለብን። ናም خير ان شاء الله سلك يا سلك ጥያቄ አግኝተናል ان شاء الله መጥቷል እሱን እንቀበላለን። السلام عليكم وعليكم السلام ورحمه الله وبركاته የኔ ስም አወል ይባላል እንግሊዝ ነው ከዚህ ፊትም ጠይቄ ነበረ የኔ ጓደኛ ከዚህ ፊት ከአስር አመት በፊት ምስል ፈጥቶ ነበረ በሁለቱም የፈጣው አሁን ከስቲ አወል ድምጽን ትንሽ ከፍ አድርግ አወል ከዛሬ 12 አመት በፊት ምስል ፈጥቶ ነበረ በሁለት ከ12 አመት በኋላ አሁን ፈጣት ሰናዱን የፈጣት ግን ልጆች ሞልዷል አሁን እንዴት መመለስ ይችላል ከ12 አመት በፊት ሁለቴ ፈቷት ነበር ነው ያልከው አረ? አዎ። እና አሁን እንደገና መልሶ ተናዶ ፈታት? አዎ ፓትሮል በኋላ አሁን ተናዶ ፈታት። ኦኬ እና እንዴት መመለስ ይችላል ወይ ነው ጥያቄው? አዎ ምክንያቱም በንዴት ነው እንጂ ይፈልጋታል አሁን ይዋደዳሉ። خير ان شاء الله ሌላ ጥያቄ አለ? አጀዛኩም الله خير እኔ ብቻ ነው። ወያኩም ان شاء الله جزاك الله خير. خير ان شاء الله بسلك يمطون طياقين نملسنا نقتلالن ياو ك12 عامت بفيت ሁለቴ ሚስቱን ፈቷት ነበር ከዛ በኋላ እንደገና አሁንም ከረጅም ጊዜ በኋላ ከተገናኙ በኋላ ለሶስተኛ ጊዜ ተናዶ ፈታት እና ይዋደዳሉና እንዴት ማድረግ አለበት የሚል ነው ያው አሁንም ተናዶ የሚለው ነገር ነው እንግዲህ አዎ ማድረግ ያለበት ነገር አላደረከም ጫሎሳል ከዚህ በኋላ የነሱ የተዳር ጉዳይ አክትሞለታል ነው ይሄ በግልጽ ቁርአን ሱረቱል በቀራ ላይ ያስቀመጠው ነገር ነው الطلاق مرتان فامساكم بمعروف او تصريح باحسان فان طلقها فلا تحل له من بعد حتى تنكح زوجا غيره ወልጊዜ እቺ ተናደም ለዋን ባለፈው ማስተናዳል እንደመግቢያ አርገው ላጎት አልነበረኝም ተናደጄ ነው ሳይናደድም ይፈታ ማንንም ሳይኖርም ፍቺ ለመመለስ የሚያስችል ፍቺ ሁለት ጊዜ ብቻ ነው የመጀመሪያዋን ይችላል እንዳ ሳይልክ ሁለተኛዋን ይችላል እንዳ ሳይልክ ከመለሰ ሶስተኛ ከፈታ በኋላ ግን ግንኙነታቸው ሙሉ ለሙሉ አብቅቷል አብሮ መኖር በአዲስ ንካህም በሙራጃዓም አይችሉም ሌላ ባላግብታ ሳይስማሙ ቀርተው ከፈታት ነው እንደ አዲስ እጮኛ መምጣት የሚችለው ያ ሰው ማለት ነው ስለዚህ ለልጆቹ እንጂ ስለነሱ የሚያወሩት ከሸሪዓ አንፃር የለም ከዚህ በኋላ
خير ان شاء الله. ليلاو طياكي نجران يميبال هاجر وسط نو يمنورو يمنوربت بيت سوج رمضانن عند كان قدم بلاو نو ميجمروت يميافطروتم عند كان قدم بلاو نو صلات سيسجدو اجاچون ورتاچ لقاو نو ميسجدوت تراوي ورمجانو تيبو الله اعلم ماشي بواتساب يمتا طياكي نو اي طياكي انا تراوي يمسجدوت بمغربنا بايشا مكاكل نو يلال بزي ملكو 3 عامت كنسو غا صوم يالو يي صومي تقباينت الله وي ويس كليلو من ما درغال بين يميل طياكي نو انيا غا انكون على تطيق من البات بورومينيا بروجرام يونال اللي هون يشلال انغدي لمانينيوم ያው ነጅራን ብሎ እጃቸውን የሚለቁ ብሎ ከመግሪብ በኋላ የሚሰግድ ምል ጥያቄ ሰሞኑን አስተናግጃለሁ። ለማንኛውም እጅ መልቀቁ ሶላት አያበላሽም። እንደውም ማሊኪ ማማሊክ መዝሐባቸው ውስጥ የሚወራ ቃል አለ እጅ ለቆ ነው የሚሰገደው የሚል ላኪን ሐዲሱ ሰሂህ ስለሆነ እጁን ቀኝ እጁን ግራ እጁ ላይ አስቀምጦ ደረቱ ላይ ወይም ከደረቱ በታች عند الامام الشافعي ايضا لم كبر توصل دمو ابو حنيفه يلالو المهم اجو ما يياز አለበት የሚለው حديثو صحيح نو علماءهم يمسمموበት ነገር ነው እጅ መልቀቅ የለበትም ያው ሪዋያው ቢኖርም ከማሊክ ተወርቷል የሚባለው ተመራጩ ይሄ ነው ግን ቢለቅ ሶላቱ አይበላሽ مغرب نعشا مهكل تراويح مسجدو ይሄ እንግዲህ ከሚታወቁት መዝሐብ ውስጥ የለም እናልባት ሺዓ ሊሆኑ ይችላሉ ይያሉ ነኝ ሰዎች አንድ ቀን ቀድሞ መጾሙ ምናልባት እነሱ አካባቢ ላይ ጨረቃ ታይቶ ነው አልታየም ይሄ ወንድማችን ራሱ ነው ማጣራት ያለበት ጨረቃ ሳይታይ በፊት አንድ ቀን ቀድሞ ጾሙ ከሆነ የው መሽክ ነው የጾሙ የው መሽክ መጾም ደግሞ حرام فقد ثبت في الحديث الصحيح عن عمار بن ياسر رضي الله تعالى عنه انهما انه قال من الذي يصوم يوم الشك فقد عصى ابا القاسم صلى الله عليه وسلم የሸክ ቀን ዛሬ ሆናል ወይስ ነገ ተብሎ የሚያጠራጣሪ ሆነ ቀን የጾመ ሰው ወሩ መግባቱን ሳይያረጋግጥ አቡል ቃሲም ነቅፏል አቡል ቃሲም ነብያችን ሰለላሁ ዐለይሂ ወሰለም ኩንያን ወይም ቅጽል ስም ነው እና ሳቸው خلفዋል ብሎ ነው የገለጸው ስለዚህ ይሄ ነገር የሚፈቀድ አይደለም ካደረገው ያወቀ ወንጀለኛ ነው በአካባቢው ያሉ ሰዎች ጨረቃን አይተው በታማኝ መንገድ ተረጋግጠ ከሆነ ሪያድ ላይ ከሚጾሙት ጋራ የግድ ካልገጠመ አይባልም ችግር የለውም እያንዳንዱ አካባቢ ላይ ያሉ ዑለማዎችና የሚመለከተው አካል የሚሰጠውን ብይን ተከትሎ መሄድ ይችላል ስለዚህ አሁን መጣራት ያለበት ነገር ነው ማለት ነው ከሆነም ደግሞ አንድ ቀን በመቅደሙ ወንጀለኛ ነው የሚሆነው እንጂ ጾሙ ችግር የለውም ከዛ በኋላ የጾመ ማለት ነው ምናልባት በጨረሻም ላይ አንድ ቀን አፍጥሮ ከሆነ ቀድሞ ያችን አንድ ቀን ቀዳ ማውጣት ይወጅበታል كمغرب النعشاء مهكل تراويح مسجد ميبالو يهي بدعانو ما درق يلبتم كادر رقم تاكتا اندي هدرقم ميبالو نقر يلم عالفو اللو ردي كذبو علاقن اندي هين الدرقيت ما درق يلبتم كمغرب بوالا ودا تركع مسجد بيتشانو بسنة يمتو صحيح بوهنا ملكو كذبو علا تراويح مهنا قيام الليل ميسجدو كعشاء صلاة بوالا ከዛ ቤት ምድረገው ሁሉ ቢዳ ይሆናል ማለት ነው። ኸይር ኢንሻአላህ። ክብራንና ክብራት የፕሮግራማችን ተከታታዮች ይህ የአልፈቷ ፕሮግራማችን እንደቀጠለ ነው ኢንሻአላህ። በፌስቡክ በዩቲዩብ ኢንሻአላህ ሼር ማድረጋችሁን ለወንድሞች ለእህቶች ኢንሻአላህ ማድረሳችሁን አትርሱ። ፕሮግራማችን ይቀጥላል ኢንሻአላህ። ሶስተኛው አራተኛው ጥያቄ እህታችን የጠየቀችው ጥያቄ ነው። ምን ይላል? ቤት ውስጥ ድመቶች አሉ። ሲወልዱ አሰሬ በካርቶን አድርጋ አይ ብላት ሰጠኛለች እኔም ድርጊቱን ፈጽማለሁ ይህ ነገር እንዴት ይታያል የሚል ጥያቄ ተጠይቋል ምንም ችግር የለው ድመቶችን ቤት ውስጥ ማሳደግ ግዳጃችን አይደለም ሰው ሲፈልግ ነው ወደ ቤት ያስገባቸው እንጂ ውጭ መሄድ ይችላል የተከለከለው ምንድነው ቤት ውስጥ አስሮ ማስራብ ነው ነብዩ ሰለላሁ ዐለይሂ ወሰለም በቡኻሪ እንደተዘገበው دخلت امرأة النار في هرة حبستها አንዲት ሴት እሳት ገባች ባሰረቻት ድመት ሰበብ ፈላ هي اطعمتها وسقتها ولا هي تركتها تاكل من خشاش الارض ወይ አላበላችና አላጠጣቻት ወይ ደሞ ተታት የምድር ልቅም ቃናን እየለቀመች እንዳመሏ እንደ ዱር እንሰሳ
እንድትኖር መጻላ አደረገቻት አስራ በረሃብ በመግደሏ የተነሳ እሳት ገባ ይችላል እንግዲህ ዲናችን የራህማ ዲን ነው ለእንሰሳትም ቢሆን ማዘን ያለብን ግን ቤት ውስጥ ማሳደግና መንከባከብ ግዴታ አይደለም ካልፈለጓቸው ውጭ ቢጥሏቸውና ውጭ ደግሞ አላህ ይረዘቃቸውን እንግዲህ እየበሉ እንዲኖሩ መጻብ ያደርጓቸው ተጠያቂዎች አሁን ማለት ነው خير ሌላው ጥያቄ እህታችን እየጠየቀችው የምሰራበት ቤት የቲም ናቸው አባታቸው በቅርብ ጊዜ ነው የሞተው ንብረትም አልተከፋፈሉም እኔም ከነሱ ጋር እበላለሁ እጠጣለሁ ሲረብሹም እቆጣቸዋለሁ እመታቸዋለሁ ይህ ነገር ሐራም ይሆንብኛል ወይ የሚል ጥያቄ ያው የሳም ኑር የቲሞቹ እንከበካቢ አስፈላጊ ሆኖ ነው ያስቀምጣትና አብራ መኖርና ቤተሰቡ አብሮ የሚጠቀመውን ነገር መጠቀም ወንጀል ነው ማለት አንችልም አለመኖሩ ጉዳት ሊሆን ይችላልና ማለት ነው መቆጣቱም ሆነ ከዛ ባሻገር ያለው እነሱን የሚጎዳ ዙልም ከሆነ አይሆንም የራሳችንን ልጆች የምንመክረውን የራሳችንን ልጆችን የምንቆጣበትን ነገር መቆጣት ግን የቲም አሳዳጊ የሆነ ሰው አይከለከልም ምክንያቱም ያ የቲም ሐላፊ ሆነው ሰው እንደ ወላጅ ሆኖ እንዲያሳድግ ነው የሚጠበቅበት ማለት ነው ስለዚህ የሚዘልም ከሆነ አላህ Subhanahu Wa Ta'ala የቲሞችን የሚዘልምን ይቀጣል ገንዘባቸውንም ያለ አግባብ የሚበላ ከሆነ الذين ياكلون اموال اليتامى ظلما انما ياكلون في بطونهم نارا وسيصلون سعيرا እነዛ የቲሞችን ገንዘብ በዙልም የሚበሉ ሰዎች ወደ ሆዳቸው እየበሉ ያሉት እሳትን ነው ነዲዱ አሳት ውስጥም ይገባሉ ይላል በማይገባ መልኩ ከሆነ ማለት ነው አግባብነት ባለው መልኩ ለነሱ አገልግሎት ሰጥቶ ማግኘት የሚገባውን አገልግሎት ከሆነ ግን والله يعلم المفسد من المصلح ማጣት ፊና በጎ ሰሪን አላህ ይለይቶ ያቃቸዋል እንዴት በምን መልኩ ነው ከዳዳው ተጠቅሞ ወይ ደግሞ እንዳጋጣሚ ያንን ተጠቅሞ የቴማ ሳዳጊ ነኝ በሚል እነሱን ገንዘብ የሚበላ ከሆነ ከሰጣል ይሄ ስለዚህ አንድ ሰው ሲሞት የዛ ሰው ወንድም አሳዳጊ ነኝ ብሎ ሴትዮዋንም ያገባና ንብረቱንም የመውረስና ባለቤት ለመሆን የማድረግ የመሞከር ክስተቶች ይከሰታሉ። ያ ሐራም ነው አይፈቀድም ማለት ነው። ለመርዳት ነው የተፈቀደው እነሱ። በሚረዳበት ጊዜ ግን ጉልበቱን ያባክናል ጊዜውን ያባክናል በዛ ሙቃቢል አገልግሎት ማግኘት አይከለከልም። አላሁ ዐዘ ወጀል ወመን ካነ ገኒያን ፈሊስተዕፊፍ ወመን ካነ ፈቂራን ፈሊአኩል ቢልማዕሩፍ ነው የሚለው። ሀብታም የሆነ ሰው ራሱን የቻለ ሰው ይቆጠብና እንደው በበጎ ሰሪነት ይርዳቸው ደሃ ከሆነ ደግሞ ሌላ ስራ ለስራ ካለ እነሱ ይጎዳሉ። ሀታ ወላጆቹም ጭምር እኮ አሁን እናቲቱ ወርስ ምድርሳት ከዛ ዝቅ ያለ ሊሆን ይችላል የልጆቹ በዛ ሊሆን ይችላል ያንንም መጠቀም ትችላል ያሳዳጊነትና بالمعروف አግባብነት ባለው ظلم በሌለበት ሁኔታ ማለት ነው። ይሄ ነው ምን ነው والله اعلم خير ان شاء الله ሌላው እህታችን እየጠየቀችው ጥያቄ ነው አሁን ምን ይላል ስለ ዲን ምንም አይነት እውቀት ሳይኖረኝ አሰሬ ሃይድ ላይ ሆኜ ሐራም ይዛኝ ሄደች ኡምራም አደረኩኝ ክልክል መሆኑን ያወቅኩት አሁን ነው ምን ማድረግ አለብኝ የሚል ጥያቄ ነው። ደጋማውስ ስለ ዲን ምንም አይነት እውቀት ሳይኖረኝ አሰሬ ሃይድ ላይ ሆኜ ሐራም ይዛኝ ሄደች አለች። ኦኬ እዛው ሄጄ ኡምራም ማደረኩኝ ክልክል መሆኑን ያወቅኩት አሁን ነው ምን ማድረግ አለብኝ ነው የምትለው። ክልክል መሆኑን ያወቀችው ኡምራ ያለ ሙህሪም መሄዱን ነው ማለት ነው። ሃይድ ላይ ሆና መሄዷን ነው መሰለኝ። ሃይድ ላይ ሆና ኡምራ ማድረግ የሚከለክላት ምንም ነገር የለም ትችላለች። ባይሆን ጠዋፍ ነው የምትከለከለው። ከጠዋፍ ውጪ ያለ የኡምራ ስራ ማከናወን ትችላለች። ከዛ በኋላ ሀይዱ ሲቋረጥላት ጠዋፋን ታደርጋለች። ዑምራ እንግዲህ ጥቂት ነገሮች ናቸው ስራዎቹ። ኢህራም ነው አንደኛው። ኢህራም መነሳት ካለበት ቦታ ሐርሙ ያደርጋል። ከዛ ጠዋፍ ነው ሁለተኛው። ከዛ በኋላ ደግሞ ሰዓይ ነው በመርዋና በሶፋ መሐከል ሰዓይ ማድረግ ነው። ከዛ ያው ጸጉሩን ማሳጠር ነው ለሴት በኩል ማሳጠር እንጂ መላጨት ስለሌለ ማለት ነው። ከነኚህ መሐከል ሶስቱም ማከናወን ትችላለች። ጠዋፍ ነው። ጠዋፍን ሀይዱ ሲቋረጥ ነው ማድረግ ያለባት። ያንን ሳታድርግ ቀርታ ከሆነ አሁንም ሄዳ ጠዋፉ ማድረግ ነው የሚጠበቅባት። ካልሆነም ደግሞ ሌላ ዑምራ ታደርጋለች ምንም ችግር የለውም። እንደዛ ሀይል ላይ እንደሆነች ጠዋፍ አድርጋ ቢሆንስ ነው ኮስቶ ነው ቆጠረምሽ
ያለ ወዱ እንደ መስገድ ነው የሚቆጠረው። خير ان شاء الله ሌላው ጥያቄ ምን ይላል? አላህ ነቢያቶችን ወደ ህዝቦች ይልካል። ግማሹ ያምናል ግማሹ ይክዳል። ሰዎች ያላህ ስጦታን ወይም ጸጋን ሲክዱና ሲያስተባብሉ አላህ Subhanahu Wa Ta'ala በላይ ያወርድባቸዋል። አማኞች በዚህ መሃል ይጎዳሉ። በዚህ ምክንያት አላማኞች የማያምኑ ሰዎች በሰሩት ጥፋት አማኞች የሚቀጡበት ምክንያት ምንድነው ይላል። በታሪክ ከሆነ የተከሰተው በሙሉ አማኞችን ሳይነካ ካህዲያንን ብቻ የሚያጠፋ ቅጣት ነው ሲከሰት የነበረው ማለት ነው። በአንቢያዎቹ ሁሉ ታሪክ ያየነው ይሄንን ነው። የአላህ ቁጣ በላኡ ሲመጣ አማኞችን ያድናል። ወነጀይን الذين امنوا وكانوا يتقون ነው የሚለው። የሚያምኑትን ያድናና የካዱትን ሰዎች ብቻ አላህ Subhanahu Wa Ta'ala በሚቀጣበት ይቀጣል። የሁድ የኑህ የሳሊህ የሹዓይብ የሉጣ ታሪክ ላይ የምንመለከተው በቁርአን ውስጥ ይሄንን ነው። አማኞችን አልነካም እነሱም በሚያድንበት ያዳነ ነው አላህ Subhanahu Wa Ta'ala ሲያደርገው የነበረው። እንደውም የሰው ልጅ ታሪክ ይታደሰ የነበረው በእነዛ በአማኞች አማካይነት ነው። ካፊሮቹ ይጠፉ ስለነበረ ማለት ነው። ከዛ በኋላ ነው እንደገና ሚረባ የነበረው። በኋላ ደግሞ ግዜ ይበዛ እነዛ ወደ ኩፍር ሄዳሉ እንጂ አማኞችንም ከሃዲንም የሚያጥረገርግ ታሪክ አልተከሰተም በአንቢያዎች ማለት ነው። በዚሁ ማል ይከሰት ይችላል ግን ያ ማለት ተቀጡ ማለት አይደለም። አማኞቹ ሸሂድ ይሆናሉ። በዱንያ መከራ የሚያልቁ ከሆነ ሸሂድ ይሆናሉ። ነብዩ ሰለላሁ ዐለይሂ ወሰለም አخر الزمان ላይ ከዓባ ላይ የሚዘምቱ ሰዎች ይመጣሉ አሉ። يغزو جيش الكعبة فيخسف بأولهم وآخرهم የመጀመሪያዎቹን የጨረሻዎቹንም አላህ Subhanahu Wa Ta'ala ያጠፋቸዋል ምድር ውስጥ እንዲሰምጡ ያደርጋቸዋል። كذا طيقوا عائشة رضي الله عنها أيخسف بأولهم وآخرهم وفيهم الصالحون ومن ليس منهم وكما قالت رضي الله عنها صالحهم عبروا يالو كنسوا يالو هنا عبروا يالو انديت يتفعلوا بلا تجكت نعم يخسف بأولهم وآخرهم ثم يبعثون على نياتهم كذا قلنا اندى نياتش يكسكسالو الله سبحانه وتعالى ببلاؤوا بكتاون كتابوا هالا مؤمن يونون كذا ما هكال نطلو ለሱ የሚገባውን ሽልማት መስጠት ማስገባት አይሳነውም። ስለዚህ ለህክማው ነው ሙእሚኖች ይድናሉ ነው። خير ان شاء الله ሌላው ጥያቄ በስጁድ ላይ ሴቶች እንደ ወንዶች እጃቸውን ከፍተው ስጁድ ማድረግ ይችላሉ ወይ የሚል ነው። ሴቶች ከወንዶች ይለያሉ የሚል ግልጽ የሆነና صحيح የሆነ ሐዲስ የለም በስጁድ ላይ ማለት ነው። ذكم يا له حديث قال سيتوچن اذا سجدتما فضما بعض اللحم الى بعض او كما قال كفيل سونتاچو كفيلو سبسب ادرغوس يو على سونتاچو كفغلو دزي سونتاچو اجاچون غرانا قني كفتو اندايون سبسب بغلو اندادرغو يميل ذكم يا له حديث قال بزي حديث كسرو منم ايدلم لا احتياط ለተነካከው ማለት ማለዛም እንደ ወንዱ አርጎ ስግድ ያደርጉም የሚከለከል صحيح የሆነ ሐዲስ ያለ ማለት ነው። خير ان شاء الله ሌላው ጥያቄ ቁርአንን እየቀራን አዛን ቢል ቁርአንን ማቋረጥ ነው ወይስ መቀጠል ያለብን የሚል ጥያቄ ነው። የተሻለ የሚሆነው በሰዓቱ አቁሙ ለአዛኑ ምላሽ መስጠት ነው። ነብዩ ሰለላሁ ዐለይሂ ወሰለም اذا سمعتم النداء فقولوا كما يقول المؤذن አዛን ስትሰሙ ሙአዚኑ እንደሚለው አብራችሁ በሉ አላሁ አክበር ሲል አላሁ አክበር ሸዱ አላ ኢላሀ ኢላላህ ሸዱ አላ ኢላላህ ባይሆን ሐያለ ሰላት እና ሐያለ ፈራህ ላይ ሲደርስ ላ ሐውለ ወላ ቁወተ ኢላ ቢላህ በሉ ብለው አስተምረውናል። ከዛ እሱ ሲጨርስ ደግሞ በነቢዩ ላይ ሰላዋት አውርዶ አላሁመ ረብ ሀዚህ ዳዕወት ቃማ የሚለውን ዱዓ ያደረገ ሐለት ለሁ ሸፋዕቲ የውመል ቂያማ የኔ ሸፋዓ የቂያማ ዕለት ትረጋገጥለታለች ብለው የተናገሩበት ሐዲስ አለና በሰዓቱ ቂራአቱን ቆም አድርጎ ለሙአዚኑ አዛን ምላሽ ቢሰጥና አብሮት ዚክሩን ቢያደርግ የተሻለ ይሆናል ማለት ነው። እዚህ ጋር ብዙ ጊዜ ይቃም ከተደረገ በኋላ ላኢላሀ ኢላላህ ሲል ሙአዚኑ መጨረሻ ላይ ነዓም ላኢላሀ ኢላላህ ይላሉ አንዳንድ ሰዎችና ይሄ እንዴት ነው አለው? አይ ሰዎች የቀጣጠሏቸው ነገሮች አሉ። ነዓም ማለት አያስፈልጋቸውም ላኢላሀ ኢላላህ ሲል ላኢላሀ
አዛንም ሲያረግ ኢቃማም ሲያረግ ሙአዚኑ ጋር አብሮ መሄድ ችግር የለውም። ዚክሪ በሆኑት ነገሮች ላይ ዚክሪ አልሆነም አለዛ ኢቃሙ ለምሳሌ ቀርቃመተ ሰላሲ አዳማጩ አብሮ ቀርቃመተ ሰላ ማለት አይተበቀበለም። እሱ አዋጅ ነው። ሰላቱ እየተቆመ ነውና ተነሱ ወደ ሰፉጉ ብሎ ማለት ነው። ذكر هذا لما نعبره ما لتها يسفلقم إذن بغت علي أقامها الله وأدامها بلو يميل رواية نقرأ الله ضعيف نو كذا لا إله إلا الله سيل عبره لا إله إلا الله ما لتها منهم كذا وجم يسفلق يلم سواجم ما أنتم لا يجمر لكم اللهم رب هذه الدعوة يملوا لك اللهم رب حق هذه الدعوة ميت سواجر حقا ملهم كي تعمتون بدنكروا تأيلتاوكم عندنا معناهم يبلا شال የሚገጥም ነገር አይደለም ማለት ነው። ባለም ይገባው አይደለም። ከነብዩ ሰለላሁ ዐለይሂ ወሰለም የመጣው ምን አነሰና ሰው መጨመር አስፈልገው? ቢድዓ በደነቀርን ቁጥር ከመንገድ ነው መንስተው። ወላ ተተብዑ ሱብለ فتفرق بكم عن سبيله እንዳለው ማለት ነው። እዚህ ጋር ታዲያ اللهم رب حق هذه الدعوه التاماسيلو حق የምትለው ኮምፕሊትሊ ጭማሪ ናት ማለት ነው? አዎ ሰው ነው የደነቀራት። اللهم رب هذه الدعوه ነው ባል ያለም። سبحان الله. اوكي خير ان شاء الله. ليلو طياقي من يلال عند سو قرانن لمرداتنا لممار من بمن ملكو ما درج عللبت كقران ايتانا كرسو تمكرو بيقدسون يميل طياقي نو قرانن لمردات قران غا تسستر ما درج نو يللبت قران الحمد لله رب العالمين نقول كل شيء هنا مصحف ايدلم غرنو ولقد يسرنا القران للذكر فهل من مدكر نو من الله سبحانه وتعالى بمسرطو راسو غرنو كان قرانن دمو مرادات غدب يلو انبكو قطر يوقتو كيانوس نو جبتونيال يالكو راسو نغ دمو ملس استانبو ليلى حقائق نو يالو سلازي نو تفسير تصفو انكون على بقى نو يام يصف يمتال تنتنا لحديثهم قرانهم ምንም እንትን የለውም እና ደጋግሞ ማንበብ መመልከት ይጠቅማል። ከዛ በፊት ደግሞ ቁርአን የወረደው በሊሳን አረብይ ሙቢን ነው፣ በአረብኛ ቋንቋ ነው። የአረብኛ ቋንቋ ጥሩ ችሎታ በኖረ ቁጥር ለቁርአን የበለጠ ቅርብ ትሆናለህ። የአረብኛ ቋንቋ አስተምሮቶቹ ዘርፎቹ ብዙ ናቸው። በተለያዩ ዘርፎች ውስጥ ሰውየው ብቃቱ እየጨመረ በመጣ ቁጥር በቁርአንም ላይ ያለው የመረዳት አቅሙ እየጨመረ ይሄዳል። ስለዚህ ቁርአንን መረዳት የመጨረሻ ጣሪያ የለውም፣ የሰው ችሎታ ነው እንጂ ገደብ ያለው ማለት ነው። የቻለውን ያክል ቋንቋውን ማወቅ እንደገና ደግሞ ከገባቸው ከሚያውቁ አህለል ዒልም ከሆኑ ሰዎች ተጋብሮ መማር አንተ ያልተረዳኸውን አንተ ያላሰብከው ሊያስረዳህ የሚችል فاسألوا أهل الذكر إن كنتم لا تعلمون ነው የኔ ተሞክሮ። ይሄን ያክል ጥሩ ተሞክሮ የሚባል አይደለም። ያው ያቅመኝ ያክል እነዚህን ነገሮች ነው የማደርገው። والله اعلم خير يا ብዙ ጊዜ ሰዎች ቁርአንን ለመረዳት በጥልቀት ለመረዳት ኢጃዘቱል ቁርአንን ለማወቅ በሚል መጀመሪያ አረብኛን ይማሩና ከዛ በኋላ ወደ ቁርአን ይሄዳሉ። መሆን የነበረበት ሲመስለኝ ቁርአንን ተምሮ ከዛ አረብኛ ዕውቀታቸው ማሳደግ ይችላሉ። አሁን ምን ያደርጋሉ? ወደ አረብኛ ትምህርት ይገባሉ በቀጥታ። ቁርአን እዚህ ጋር በመሃል ላይ ጋፕ ይኖራል ማለት ነው ይተዋል። እና ይሄ እንዴት ነው? ቀደም ተከተሉ ትክክል ነው ወይስ እንዴት ነው? ማለት ሁለቱ ነገሮች ተነጣጥለው የሚሄዱ ሊሆኑ አይገባቸው። አረብኛማ እንግዲህ እኮ አረቦች ቁርአን ሳይወርድ በፊትም ይናገሩት የነበረ ቋንቋ ነው። ዛሬ ቢመጡ ልክ እንደኛው የማይረዱት መጽሐፍ ነው የሚሆነባቸው ነው እሱ። ምክንያቱም ቁርአን በቋንቋ ላይ ብቻ አይንተራስም። ቁርአን በቁርአን ይፈሰራል፣ ቁርአን በሐዲስ ይፈሰራል፣ ቁርአን በሰሃቦች አባባል በሰለፎች እና ቁርአኑን እያጠና እየተማረ በጎን ደግሞ ለዛ ግንዛቤ ሊረዳው የሚችለው ቀጥ አብሮ አያይዞ መሄዱ የተሻለ ይሆናል። ቁርአኑን ቆየኝና ሌላ ጊዜ እመጣለሁ ብሎ ቀጠሮ የሚሰጠው መጽሐፍ አይደለም ማለት ነው። خير ان شاء الله ክብራንና ክብራት የፕሮግራማችን ተከታታዮች ኢንሻአላ የመጀመሪያ ክፍል የጥያቄና መልስ ፕሮግራማችን ተገባዷል ኢንሻአላ። ካፍታ ቆይታ በኋላ ረፍት ወስደን ውሃ ተጎንጭተን ኢንሻአላ ምን መለስ ነው የሚሆነው። እናንተም ባላችሁበት ቦታ ዘና ያላችሁ ውሃ እየተጎነጫችሁ ኢንሻአላ ጠብቁን፣ ተመልሰን እንመጣለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ላ ኢላሃ ኢላላህ
محمد رسول الله لا إله إلا الله لا إله إلا الله وله الملك وحده ولا شريك له لا إله إلا الله محمد رسول الله بزيب أجرك على تتقل سبات من ما ينسوا يميزان كبدات يا إمام قل جاوستاو إيمان النات يا زر يا مدب يا قوس الليونت يا زياو أجمت منج كل موتات لا تقرن أجي عند الناس بسرات يا عرب يا أجم يا بتام يا دهامنات يا فتح مسرات لمخلوق مخلوقات يا إمام مسوسو نقطو لامنبات ما من وباند الله لا يشارك بات لا وقو شلمات كتكبره وحده ولا شريك له لا إله إلا الله بجانا والسبب دستور من الله قرآن ينقبه عنده مواجدون يمكرربون واندم لواندم يمتساسبون بسلام سنة مكبر تلابسوا التواب لا إله إلا الله نبر سببه يقدمت مؤمن ويسرط باقبابه أحمد مهببه أسلت الواجه وحده لا شريك محمد رسول الله لا إله إلا الله محمد رسول الله لا إله إلا الله محمد رسول الله لا إله إلا الله السلام عليكم ورحمة الله وبركاته كبراننا كبرات يا برنامج وچن تكتاتايوچ الحمد لله رب العالمين تملسن لهولتنياو زور يا تياكينا ملس برنامجاچن تملسن متنال الحمد لله وبزي اغاطامي بفيسبوك بيوتيوب ان شاء الله شير مدرجاچون لوندموچ لهتوچ مدرساچون اترسو انديهم قطتا يا سلك مسمراچن بسكرينو لاي كتاچ تصفورلاچوال 612-444-3256 ላይ በመደወል በቀጥታ ጥያቄያችሁን ማቅረብ የምትችሉ መሆኑን ኢንሻአላህ ገልጻለሁ። ኸይር ኢንሻአላህ በጀላ ያሉትን ጥያቄዎች እንቀጥላለን ማለት ነው። ምን ይላል አንድ ወንድሜ ካፊሮች ቁርአንን በጃቸው ቢነኩት ችግር አለ ወይ? ማው ዘምዘምንስ ቢጠጡ ይላል። ማው ዘምዘም መካላየም አሰጆና ደስ ተጠጥቶ ተጠሪ ነበር አሁንም አለምን ተጣጥቶ ተብሎ አይከለከልም እንደ መዳኒት አስበው ትሽፋ የሚያረጉበት ከሆነ መልካም ነው ምንም ችግር የለውም ቁርአኑን ባይሆን ቁርአን የሚረዱና የቁርአን መልእክት እንዲደርሳቸው የሚፈልጉ ሰዎች ከሆኑ እንዲያነቡት እናመቻችላቸው ችግር የለውም እንደውም خير ነው حتى يسمع كلام الله يا له الله وان احد من المشركين استجارك فاجره حتى يسمع كلام الله يا الله نغكر اسكم يسمع اسكم يقدرت لنامتاچلت يغبال السوم يهن دعوه يمسمات حق الله من شاء فليؤمن ومن شاء فليكفر نو كذا والله يفلق يامن الله يفلق يكدال باي هون كن قرانون يمياواردوتنا يالهونه بوتا لا يميادرسوت مهوناچون كاوكن እንዲ ቀርቦት ማስመቸት የዛን ጊዜ ክልክል ይሆናል ምሳሌ እንግዲህ ጥላቻ ያላቸው ይሆናሉ ወይም ደግሞ በእስልምና ላይ ውጋ የከፈቱ አይነቶች ይሆናሉና ሙስሊሙን ለማናደድ ሲሉ ቁርአንን ሊራመርሙት ወይም ከሻሻል ያደርጉበት ይችላል ዛሬ ይከሰታል ድሮም ይከሰት ነበር ለነኚህ ሰዎች እድሉ እንዳይኖራቸው የተቻለን ማድረግ ነው ዛሬ ግን ወቅታችን ትንሽ ከድሮ ቀየር ያለ ነው በ ኤሌክትሮኒክስ መንገድ ቁርአንን የማግኘትና የማንበብ እድሉ ለማንም ሰው ሙታህ ነው ባንደ በኩል خیر ነው በሌላ በኩል ደግሞ እኛ ለናግደውና ለናቀበው ምንችል በደረጃም አይደለም ያለውና የምንችለው ነው ማድረግ ያለብን የማው ዘምዘም ጉዳይ ምንም ችግር የለውም ጥያቄ ማይነሳበት ና خیر እዚ ቁርአን ላይ አንድ የቁርአን አያ አለ
ولا يمسه الا المطهرون ميلو السو لا انديت نو تفسيرو للملائكهوچ نو ويس طهارا لليلاچو ودو لليلاچوم سوچ نو العلماءچ تلاي استايت ستوال جمهور العلماء وضوء لله سو منكات يلبتم نو كافر كن وضوء بيارقم كو وضوء تقبايت يلو نعم جمهور وضوء عباده نو عباده يادر گزن توحيد نورو يگبال ملزا لين اشركت لا يحبطن عملك نو ودك نو سرا ስለዚህ ውዱእ ሳታረግ አልሰተህም ብትለውም ትርጉም የለሽ ነው የሚሆነው። ቢቻል በአረበኛው መረዳት የሚችል ከሆነ እንዲያነብ ማመቻቸት ራሱ ቁርአኑን እንደሚል እንዲረዳው ማለት ነው። አለዛ ትርጉሞችን መስጠት ደግሞ ምንም ችግር የለውም። ትርጉሙ ቁርአን አይደለም፣ የቁርአን ማዕና እንደ ተርጓሚው ግንዛቤ ነው እሱ የሚሆነው። ምክንያቱም ተፍሲር ስለሆነ ሁሉም የተረዳውን ያክል ነው የሚተረጉመው እና ቁርአን አይደለም። እሱም መስጠት ምንም ችግር የለውም። ለማንም ሰው ለሚያውቀው ቋንቋ የተተረጎመውን መስጠት ጥሩ ነው ማለት ነው። خير ان شاء الله ሌላው ጥያቄ ከፈርድ ውጭ ያሉ ሰላቶችን እንደ ሰላቱል ጀናዛ ሰላቱ ዱሃ ተራዊ የመሳሰሉትን እንዴት ነው የሚነየቱት ይላል። እንዳላቸው ደረጃ ነው። ዱሃ ከሆነ ዱሃ ብለን እንነይታለን። ተራዊህ ከሆነ ተራዊህ እንላለን። ንያ ላይ የሶላቱን ስም መጥራት አስፈላጊ አይደለም፣ በአንደበትም ስለማይደረግ ንያ። ንያ በቀልብ ነው። ስለዚህ ዱሃን እሰግዳለሁ የሚለውን በልቦናው ብቻ አስቦት አላሁ አክበር ማለት ነው ይሰግዳል። ተራዊህም ከሆነ ተራዊህ ይላል፣ ዊትርም ከሆነ ዊትር ይላል። ያን የሚሰግደውን ሶላት ነው የሚያስበው ማለት ነው። خير አንዲት እህታችን ክርስቲያን አስልማ አገባችው፣ አንድ ልጅም ወለዱ። ከአንድ አመት በኋላ ተለያዩ። እርሱም ወደ ክርስትና ተመልሶ በዚህ ሁኔታ ላይ ሞተ። ጥያቄው ይቺ ሴት የሱን ንብረት መውረስ ትችላለች ወይ? እርሷ ሳትፈልግ ሰዎች እንድትወርስ ቢያደርጓትስ መቀበል ትችላለች? ጥያቄው ተለያዩ እያለ ነው። ያ ተለያዩ ብሏል። ክርስቲያን ስለሆነ ስላልሆነ ሳይሆን ከተለያዩ በኋላ ባሏን መውረስ አትችልም። ተለያዩ ማለት ተፋቱ ማለት ነው እንግዲህ። ያ ተለያዩ ነው የሚለው ነው። የፈታትን ባል መውረስ የምትችልበት መንገድ የለም አስለም በሸሪዓ ደረጃ ማለት ነው። ክርስቲያን ነበረ ሰለመ፣ ከዛ በኋላ ክርስቲያን ሆነ የሚለው ታሪክ ዘንድ ሳንሄድ በፊት መጀመሪያ ከፈታት በኋላ ምናልባት በዒዳ ውስጥ ያለች ከሆነች ሙስሊም ከሆነ ማለት ነው ትችላለች ነው። ከዒዳ ውጪ ከሆነ ደግሞ እንዳው ካለቀ በኋላ ከሆነ ተከተፋቱ በኋላ ግንኙነታቸው ኦሬዲ ተቋርጧልና እሱን የመውረስ ሐቅ የላትም። ካፊር ከሆነ ደግሞ ከክርስትና ሰልሞ እንደገና የከፈረ ሳይሆን ማንኛውም ወላጅ ሊሆን ይችላል፣ አባት ወይም እናት ካፊር ሊሆኑ ይችላሉ። አንድ ሰው ልጁ ወይም ደግሞ እንግዲህ ቅርብ ዘመዱን የሚያወርሰው ካፊር ከሆነ ላ የተዋረሱ አህሉ ሚለተይን ሸጠ የሁለት መንገድ ባለቤቶች አይዋረሱም ብለው ነብዩ ሰለላሁ ዐለይሂ ወሰለም አስቀምጠውታል። ስለዚህ ከፈታችሁ ባል ጋር በተያያዘ መልኩ አይደለም ይሄ ጥያቄ መነሳት ያለበት። በጥቅሉ እምነታቸው ከተለያየ ተወራራሾች አይሆኑም ነው የእስላም መርሁ። ስለዚህ ሙርተድም ሆነ መጀመሪያውንም ካፊር የነበረ ሆነ እሱን የመውረስ ሐቅ የላትም። ፈቶ ከሆነ ደግሞ ሙርተድ ስለሆነ ሳይሆን መጀመሪያውንም የተፋቱ ስለሆነ ነው ማለት ነው። خير ان شاء الله ስልክ መስመራችን ላይ ሷለ ان شاء الله እንቀበል። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ናችሁ ወንድሜ? ድምጽን ከፍ አድርግና ስምን ማልበል ከየት ነው መደውለው? ስሜ ፈይሰል ይባላል፣ ከዲሲ ነው መደውለው። خير ፈይሰል ከዲሲ ጥያቄን ان شاء الله ያቄ አንዳንድ ሰዎች ቁርአንን ሲቀሩ ቢስሚላህን ውጣውት ነው የሚቀሩትና ይሄ ነገር ከምን አንጻር ነው? ፈይሰል ድምጽ ርቋል አሁን። ኦኬ ልርገሞ። ሰላም አለይኩም። ወአለይኩም ሰላም። ፈይሰል ትንሽ ድምጽ ርቋል፣ እስቲ ቀረብ በልና ድምጽን ከፍ አድርገ። ኦኬ ሻውን አይሰማም? ይሰማኛል ግን ራቅ ብሏል። እስቲ ቀጥል። አንዳንድ ሰዎች ቁርአን ሲቀሩ አልክ? ቢስሚላህን ውጣውት ነው የሚቀሩትና ያ ነገር እንዴት ነው? ከምን አንጻር ነው? ምክንያቱም ቁርአን ከቢስሚላህ ጋር ነው የወረደው።
يعني نقر نديت نو كيف كمان يمتانو جس اندازتا اميك اروت ملنو لولتنيات ياك ارمو كوي فيسال زيلاي قرآن سيك ارو بسم الله انتتونو ميك اروت نو نيالكو يا بسكا الحمد لله بلون المجامرو تلايك بسم الله منشن عارقو تب سورة الفاتحة سيك ارو نو ويس مانين يوم سورة لينم تلي ليلو تنم بمسم الله يورلو سورة وكين سيك ارو مالتنو اوكي خير ان شاء الله ليلة تياك الله يا ولتنيا تياك الله ولتنيا تياك مثلا وليوچنا اولوچ هياوناچو وي ار دي ايترنال ميلون نغر ماوك فليكي نو وليوچنا اولياوچ نيالكو ار دي ايترنال هياوناچو وي ميل تياكي نو هياو كونو دمو سنطراچو ما يسموبت مكنيات الله وي ميلون نغر ماوك فليكي لمن تطراچو يا سمثال شيخ يالوت انت ياكي من دن يالوت لا من تتراتشو على مجمري عم ميل تياكي ياكي اتشو من نبر دقام اللي لا من تتراتشو على النزا اولياء وچنا سالي وچ سو وچن كموتو بوهلا لا من تتراتشو على دعا ودن نسو ياركنا ومتراتو لما اسفل ترون الميلو قالوا لما السالي مالتنو شكرواتو ترون اندرس الله اتشو على الميلو قالوا اولياء موانا اتشو نسبامنا اوكنا Of course, أوريا مونا شون متارجع بس تلاقيه منجرو شاد. سماه كفلي كلام ولا ملتقى منجرو. سماه كده لتكسلن تشلال. يا جن آمون يال كلو جنرالي أولي أمي بالو سووتش. هياو ناتشو وينو تياكي هياو كهونو. خير. سنتارا شو من سماه بس مكنا تالله وينو. يا مارجع كده تقول ده إس personal. أنا سني ماو كيالا ماو قدا سليلا تياكي نو. يا كلا سووا تمكرو. يا. يا. اوكي ان شاء الله خير ان شاء الله فيصل طرو طياقي نو بينساهو بدم بيبرار الله ان شاء الله ليله طياقي الله بقى ولت طياقيش ناتشو لزاري بزاي غاتم الشيخ محمد عمدين ارناقي نين بتمام ما رنقاچو جزاك الله خير فيصل ان شاء الله ثانك يو اوك جزاك الله خير بارك الله فيك እናመሰግናለን ወንድሞች እህቶች ኢንሻአላህ ፌስቡክ ሼር ማድረግ እንዳትረሱ እንዲሁም በቀጥታ ስልክ መስመራችን ኢንሻአላህ መደወልም ትችሉ መሆናችን እንገልጻለን ኢንሻአላህ ወደ ጥያቄውን ቀጥላለን ፈይሰል ወዳነሳው የመጀመሪያው ጥያቄ አንዳንድ ሰዎች ቁርአንን ሲቀሩ ቢስሚላሂ الرحمن الرحيم የሚለውን ይተውታል ይሄ እንዴት ነው የሚል ጥያቄ ነው ያነሳው መልካም ቢስሚላሂ الرحمن الرحيم ቁርአን ነው سورة الفاتحة على يدمو يمجمّر أو أنكز بسم الله الرحمن الرحيم نو يبزوج علماء وشاكهير اندزانو قرآن مهنو من الليبنات يالبتنا قرار اللهم بلا خلاف يالبن الليبنات بسم الله الرحمن الرحيم قرآن إنك قرآن مجمّر يسوي يشعون يمرتون دسيالهم مقرات جلال كنت قلنا آيا مقرات اللبتن يبان لقرير اندو بحصاب درجاني هنم يالكث كذبوا على ودى أحكام سنملس صلاة وست بسم الله الرحمن الرحيم دمس كفارقو مقرات يتشالال يميلو علماء وتشالو يشافعي مذهب النزانو عند سو دمتون كفارقو بكارا تقريلو صلاة ما يبلاش الله أكبر بسم الله الرحمن الرحيم الحمد لله رب العالمين بلو قد تأيون سورا دمتون كفارقو بكارا منم تقريلو سوستو أئمة وتشالوش أبو حنيفة مالكنا إمام أحمد دمس أي سمام باي وتشناتون دوم إمام مالك بسم الله الرحمن الرحيم باي كراهم يمرطال لذيهم عند ما اسرجا متكسوا ببخاري الله حديث الله صلى انس بن مالك حديثنا صليت خلف رسول الله صلى الله عليه وسلم وابي بكر وعمر وعثمان فلم يذكروا بسم الله الرحمن الرحيم وفي روايه مسلم في اول قراءه ولا في اخرها بسم الله الرحمن الرحيم على نسوات ما سمهم شكوا يلا يا مالت هيقروا مالت አይደለም ድምጻቸውን ዝቅ አርገው ይቀራሉ ማለት ነው ይላሉ ابو حنيفهና امام احمد ማለት ነው ለዚህም የሚጠቅሱት ማስረጃ አለ الامام ابن خزيمه የዘገቡት حديث አለ كانوا يسرون ببسم الله الرحمن الرحيم بسم الله الرحمن الرحيم ድምጻቸውን ዝቅ አርገው ነበር የሚቀሩት ነው የሚለው ስለዚህ ብዙዎቹ አይማዎች ለምሳሌ ይሄንን حديث መሰረት አድርገው ብዙ የሚያጠናክሩትና في الصحيحين የተዘገቡ ሌሎችም حديثዎች አሉ ድምጻቸው ካፈ ሳይ አድርጉ ዝቅ አድርገው ይቀራሉ ይሄም ችግር የለውም
ያን ያህል ድምጽ ከፍ ማረግና ዝቅ ማረግ የሚያጨቃጭቅና የማነታርክ አይደለም። እንደውም አብዛኛዎቹ ሪዋያዎች ጠንካራ የሆኑ ዘገባዎች ድምጽን ዘቅ አድርጎ መቅራት ላይ የበጡት ናቸው። ከፍ ቢያረግም ይቻላል የሚል ኢማም ነሰዒ የዘገቡት የአቡ ሁረይራ ሐዲስ ቢኖርም ማለት ነው። የኛ ከነው ያለው ልዩነት ከናካቴው ማይቀሩ አሉ። ኢማም ማሊክ ተከታዮች ድምጻቸውን ዝቅ አድርገው ይቀሩ አሉ። አቡ ሐኒፋና ኢማም አህመድ ተከታዮች ሻፊዒዎች ደግሞ ድምጹን ከፍ አድርጎ ይቀራ ነው የሚሉት። ድምጽ ከፍ ተደርጎ ቢቀራ ምንም ችግር የለውም። ይሄን ይመስላል የሰዓት ጥያቄ። ሁለተኛው ጥያቄ ወልዮች ዙሪያ ነው መሰለኝ። አዎ ወልዮች ዙሪያ ጠይቄያለሁ። ወልይና አውሊያ ብዙና ነጠላ ነው ማለት ምንድን ነው? ፕሩላርና ሲንጉላር ምትሉት ማለት ነው። ወልይ ማለት አንድ ወልይ ማለት ነው። አውሊያ ማለት ደግሞ ብዙ ወልዮች ማለት ነው። ወልይ ማለት ቃሉ ሲተረጎም ወዳጅ ማለት ነው። እገሌ የአላህ ወልይ ነው ማለት እገሌ የአላህ ወዳጅ ነው ማለት ነው። አላህ ወዳጆች እንዳሉት ምንም ሸክ የለውም። ወዳጆቹ እነማን እንደሆኑ ደግሞ በቁርአኑ ገልጿል። ሁለት መስፈርት ነው ያስቀመጠው። الا ان اولياء الله لا خوف عليهم ولا هم يحزنون الذين امنوا وكانوا يتقون እነዛ የአላህ ወዳጆች ስጋት የለባቸውም ነገ አኺራ ትካዜም አይተክዙም። እነሱም ያመኑትና አላህን ይፈሩ የነበሩ ሰዎች ናቸው ይላል። በዚህ ትርጉም መሰረት ማንም ሙእሚን አላህን ያመነ ሁሉ ያላህ ወልይ ነው። ሁሉም ኢማን አለው ሁሉም ተቅዋ አለው ባይሆን ተቋዋና ኢማኑ ይበላለታል። በጣም አላህን ይፈራል። አንዳንዴ የወደቀ የተነሳ ማዕሲያም እየሰራ ደግሞ ሚኖር ሙእሚን አለ ከዛ አንፃር ይበላለታል። ስለዚህ ወልይ ማለት ይሄ ነው። ወልዮች ያው ናቸው ወይ ወልዮች ያው ናቸው የሚል የሞቱትን ነው ወይስ ያሉትን ነው? ወልዩ ሁሉ ሙእሚን ነው ብለናል። ከዛ ማከለ ደግሞ ሳሊሑት በህይወት ያሉት ያው ናቸው የሞቱት ደግሞ እንደማንም ሰው ሙተዋል። የማይሞት የለም። ነብያችን ሰለላሁ ዐለይሂ ወሰለም ሙተዋል። እነከ መይቱን ወእነሁም መይቱን ነው የሚለው ቁርአን። እና ሰሃቦችም ሙተዋል ብሎ ሰላተ ጀናዛ ሰግደውባቸው ቀብረዋቸዋል። አቡበክር ሙተዋል፣ ዑመር ሙተዋል፣ ዑስማን ሙተዋል፣ አሊ ሰሃባ ሁሉ የለም አሁን በህይወት። እነዚህ ሁሉ የሞቱ አውሊያዎች ናቸው፣ የአላህ ወልዮች ናቸው። እንግዲህ ከዛ ውጪ በህይወት ያሉ ደግሞ እንግዲህ አላህ የሚያውቃቸው እኛም አናውቃቸው አሉና ወልይ መሆኑን እንዴት ነው የምናውቀው ስንል ሚስተር ሮ አድርጎ ነው የሄደ ወንድማችን ፐርሰናል ነው አለ። እንግዲህ የሆነ ቴስት እያደረገ የሚያውቅበት መንገድ ካለው እያና አላውቅም። የሆነ ሚስተር ካለ ለመረዳት ፈልጌ ነው። ወንድማችን በመጠየቁ እናመሰግናለን። ግን ወልዮችን ለማወቅ የምንችልበት ዛሂሩን ብቻ አይተን አንድ ሰው ሰላት መስገዱን ዲኑን ሙልተዚም መሆኑን ስናይ ይሄ ምናልባት የአላህ ሰው ነው ብለን ግምት ልናደርግ እንችላለን። ሐቂቃውን ግን መዝገቡን አላህ ለማንም አላሳየም። እነተኛ ወዳጆቹ እነማን ናቸው? እነተኛ ጠላቶቹ እነማን ናቸው የሚለው ነገ የውመል ቂያማ ቀጠሮ ይዞበታል። እሱ ነው የሚዳኘው። አላሁ ይህኩሙ በይነሁም ፊማ ካኑ ፊህ ይኽተሊፉን ነው። ስለዚህ ዛሂሩን አይተን ከሚሰራው መልካም ስራ አንጻር ወልይ ነው ብለን ልናምን እንችላለን። አጠቃላይ የሞቱት አውሊያዎች በህይወት ነው ያሉት፣ ሌላ የተለየ ህይወት አላቸው የሚል አስተሳሰብ ከሆነ ይህንን የሚያሳይ ቁርአን ውስጥ ሱና ውስጥ እስካሁን ድረስ እኔ አላውቅም። አንቢያዎች ባይሆን የሚል አለ። አንቢያዎች ምንድነው ያው ናቸው ሳይሆን የሚለው ለዛው ኢንላሃ ሐረመ አለ الارض ان تاكل اجساد الانبياء የሚል ሐዲስ ነው ያለው። የነብዮችን ስጋ ወይም ሰውነት እንዳትበላ መሬት ላይ አላህ حرام አድርጓል። አይበሰብሱም ማለት ነው። ሞተዋል ተቀብረዋል ግን አይበሰብሱም። ይሄ ሹሃዳዎች ደግሞ ሸሂዶች ሐያት አላቸው ይላል። የተለየ ሐያት ነው። ولا تحسبن الذين قتلوا في سبيل الله امواتا بل احياء عند ربهم يرزقون له እነዚያም በአላህ መንገድ የተሰዉ ሰዎች አሟት ናቸው ብለህ አትገምት። ይልቁንስ ሕያው ናቸው ጌታቸው ዘንድም ሪዝቅን ይበላሉ። በሐዲስ ደረጃም ሪዝቅ ይሰጣሉ ይላል። ሪዝቁን በምን መልኩ እንደሚጠቀሙትም ገይብ ነው፣ አላህ ብቻ ነው የሚያውቀው። በሐዲስ የመጣው ደግሞ ارواح الشهداء في حواصل طير خضر ترتع في الجنه የሸሂዶች ሩህ በአረንጓዴ አዋፋት ውስጥ ማጉርት ውስጥ ሆና ጀነት ውስጥ ትፈነጥዛለች። ثم تأوي الى قناديل معلقة في العرش
ከዛ በአርሽ ላይ ወተንጠለጠለ ካንዲል ነገር አለ መቀመጫ ማለት ነው ወደዛ ትሄዳለች ሩሂቱ ይላል ሩሂቱ ከጀሰድ ተለይታለች ምንም ሸክ የለውም ሸሂዶችም ቢሆኑ ግን የተለየ ሐያት አላት አላህ ለሷ የሰጣት ይሄ የአላህ ምስጢር ነው ለማንም አላካፈለም ስለዚህ ወልዮች ህያው ናቸው የሚል ድምዳሜ መስጠት የሚያስችል አንዳችም ማስረጃ የለንም የዱንያ ህይወት ከሆነ በህይወት ያሉት ህያው ናቸው የሞቱት ሙታን ናቸው እንደማንኛውም ሰው ከዚያ የተለየ መልኩ አላህ የሰጣቸው ደረጃ ካለ እሱ ብቻ ነው የሚያውቀው ብንጠራቸው ለሚለው ደግሞ ወልዮችን ጥሩ የሚልም የለም አላህ እኔም ብቻ ጥሩ ነው ያለው فقال ربكم ادعوني استجب لكم ان الذين يستكبرون عن عبادتي سيدخلون جهنم داخلين يتاجو انين املكون انين لمنون انين ترون ترياجون ملاش ستالله بلوال فإذا سألك عبادي عني فإني قريب أجيب دعوة الداع من تيكون من لمنوا الله وأن المساجد لله فلا تدعو مع الله أحدا وليوجن بهونو فطران ناتشو ناكم إلاتشو أكم بمولو بفضعار الجيب التانيال ميساتو السنو ميناساو السنو ميقال الميانسا سلزي يا الله نحق للإلاء أكال مستد الشرك بالا لنا يوجن بماكبر شفان شيطان قلبات مستقبتو شركا عند ياسات صبات تنكاكي مادرق أسفل لقال እንደማችን ስለመጠየቁ እናመሰግናለን ብዙ ትምርትም በአጋጣሚ ለህዝቡም እንዲሰጥ አድርጓልና ማለት ነው ያ በጣም ጥሩ ጥያቄ ነው ያነሳው እርሶም የጠየቁት ጥያቄ መጥራቱ ለምን አስፈልገ የሚለውም ጥያቄ መመለስ አለበት ሰው ከሞተ በኋላ ለምንድን ነው የሚጠራው ነው ጥያቄው ወይን ተዱሁም ላይ ስማው ዱአሁም ብሎ ቁርአን ላይ አላህ ተናግሯል አይሰማዋችሁም ብሎ በግልጽ ተናግሯል አይደለ መጥራቱም ለምን አስፈልገ ብለው የጠየቁት ጥያቄም በጣም መጠየቅ ያለበት ጥያቄ መስለኛል ልክ ሰዎች ከመውቱ ለምሳሌ የቦረናው ደግዬ እርዱኛ አባብዬ ያሉ እንደሚሉት ማለት ነው የቦረናው ደግዬ ለራሳቸው ልጆች እንኳን ዝናብን ማዘነብ ያልቻሉ ሰው እሳቸው ከመውቱ በኋላ የቦረናው ደግዬ እርዱኛ አባብዬ የተባሉ መጥራቱ አስፈልጊ አይደለም በዛ ላይ ደግሞ ቢጠራ ረሱል ሰለላሁ ዐለይሂ ወሰለም እንደነበር መንጠራው አሽራፈል ኸልቅ ግን በፍጹም ሰውን መጥራት አይቻለም ከመውቱ በኋላ ወልዮችም ቢሆኑ የሚለውን ይሄ ቁርአን አያ አሲዘንም ወይን ተዱኡም ላ ይስሙዱአሁም ይለው ማለት ነው። ማለት ለምንረዳው የሚገባው ነገር እኛ ከዲናችን ውስጥ ትልቁ እንኮ ነገር የተውሂድ ጉዳይ ነው። ተውሂዱ ካልተስተካከለ ደግሞ ሌላው ነገር ሁሉ መሰረቱ የተበላሸ ውድቅ ነው የሚሆነው ለኢና ሽረክተ ለይህበጠነ አመሉከ ነው። ስለዚህ ለምንድን ነው የሚጠሩት በየተያቁት ለዚህ ነው ወንድሜን እነኚህ ሰዎች ተጠርተው ና አገዘኝ ሳንቲም ስጠኝ እንደ ሀርግልኝ የምትለው በህይወት ያለና አብሮ ሊተባበረህ የሚችል ቢያንስ በጉልበቱ ያው ነውና ማድረግ እኔና አንተ ማድረግ የምንችለውን ነገር ማድረግ የሚችል ከሆነ ወተዓወኑ አለል ብር ወተቅዋ ወላ ተዓወኑ አለል ኢስም ወልዑድዋን ብሏል። በበጎ ነገርና በመልካም ነገር ተጋገዙ፣ በኃጢአትና በድንበር ማለፍ ደግሞ አትተባበሩ ይላል። ስለዚህ በበጎ ነገር ላይ አንድን አካል እንዲደግፈን ልንጠይቀው እንችላለን ጠርተን ማለት ነው። ከዛ ውጪ ግን ሞቶ ስራውን ጨርሶ ከስራ ዓለም ወጥቶ ወደ ሂሳብ ዓለም የገባን ሰው የራሱን ሂሳብ ማጣራቱን አላህ ብቻ የሚያውቀውን ሰው እንደገናኛ ናና አንተ በእኛ ጉዳይ ውስጥ ገብተህ ድጋፍ ስጠን እርዳን ብሎ መጠየቁ ለዛም ሰው የማይችለውን ነገር መጠየቅ ነው የሚሆነው፣ ለእኛም ከንቱ ድካም ነው የሚሆነው። አላህ ሱብሃነሁ ወተዓላ ለምኑኝ እንስጣቸዋለሁ እያለ መስጠት የማይችልን አካል መለመን መጥራት ምንድን ነው ትርጉሙ? አላህ ስብሃነ ወተዓላ ወይ ምንድን ነው ወነሕኑ አቅረቡ ኢለይህ ምን ሐብል ልወሪድ፣ ከደም ሰንሰለት ወይም ከደም ጋን የበለጠኝ አቅርብነናል። አላህ ለምኑ ያ ረቢ በል። አላህ ይሰጣል፣ ወደ ሌላ አካል አሳልፎ አልሰጠንም። አላህ ስብሃነ ወተዓላ አላህን እናመሰግናለን። ሌላ አካል ቢያሳልፈን ኖሮ ምን ያህል በተጎዳን ነበር። قل لو انتم تملكون خزائن رحمه ربي اذا لامسكتم خشيه الانفاق وكان الانسان قتورا على الله هن انت يكيتاين يرحمه مغازن يمتقاطروا بتهونوا نورو ملغسن كمفراتاتو يتنسى تقاطرونا تقطبو نبر سو سيبال قاطاري سستام نو الى بسو بمخلوق جلا درجن الله براسو جنو ونعمه المولى ونعمه الوكيل ለዚህ ለምን ነው ምንጠራቸው? እነዚህን ይልቁንስ እነሱን ዱዓ ነው ልናደርግላቸው የሚገባው። አላህማ የሞቱ ሰዎችን ነቢ ስ ሰለም ያስተማሩን ቀብር እንኳ ሲንዘይር የግፍሩ ላሁ ለና ወለኩም አንቱም ሰለፉና ወነሕኑ ቢልአሰር፣ እኛንም እናንተንም አላህ ይማራችሁ፣ እናንተ ቀድማችሁናል፣ እኛም ደግሞ
የናንተን ፈለግ ተከተለው ረዝሁ መጪዎች ነን ብለን ራሳችንን ታዚያ እንድንደርሳት ማች መሆናችንን እንድንገልጽ እና ለነዛ ሰዎች ዱአ እንድናረግ ባምባፈ ለሁም ረሐሙን ማለት የሚገባን እንጂ ንሱ ጦር ብለን ነው መጠየቅ አይገባንም። በርግጥ ወንድማችን እስከዚህ ድረስ አልሄደም ያው አጋጣሚውን ተጠቅመን ትምርት ለማስተማር ነው እንጂ ናም ኢንሻአላህ በዚህ ፕሮግራም ላይ እንደዚህ አይነት ትምርቶች በሰፊው የሚሰጡበትን ሁኔታ እናመቻቻለን ቢዝኒላህ። خير ان شاء الله يا قطتا سلك مسمر طياقي يالن. السلام عليكم. السلام عليكم. السلام عليكم. الحمد لله اهتاچن ما ننبل سمشن كيتنا مدويو نيمه ابارالو مدولو كهولاند نو. خير نيمه ان شاء الله كهولاند مندنو طياقيش በጣም ነው የምንወዳችሁ በጣም ነው የምናከብራችሁ መጀመሪያ ማለት ነው። ጀዛከላሁ ኸይር አላህ እድሜያችሁን ለጅም ያርግልን። አሚን አሚን። ኡስታዝን በጣም ነው የምንፈራቸው ለማከብራቸው ነው ሸይን ዛሬ ለመጀመሪያ ጊዜ እንግዲህ ጥያቄ ጠይቃቸው ኢንሻአላህ። ኸይር ኢንሻአላህ ቀጥ ብዙ ጊዜ ማለት አንድ አንድ ጊዜ ወይ ይከናደል እቴና ይማ ትንሽ ድምጽሽ ርቋል አሁንም ድምጽሽ ርቋል እህቴ ናይማ እስቲ ትንሽ ድምጽሽን ከፍ አድርጊና ጠይቂ። ብዙ ጊዜ ክርክር ስንከራከር ማለቴ ወሬ ስንወያይ ማለት ነው ስንነጋገር አንዳንዴ አሁን ተሰማል ይሰማኛል አውቀጥኝ ወንዶች ጀነት ሲገቡ ያኒ ኑረለይነን ነው ያገኙት ኑረለይነን ነው ዛም ያገቡት እየተባለ በጣም ስለነሱ ደምቆ ነው የሚወራውና እኛ ሴቶችሳ እዛ ስንገባ ምንድነው የምናገባው ይሄንን ነገር ኡስታዝን ጠይቀሽ ንገሪን ይሉኛልና ያን አላቅም እኔና ሁሌ ኢንሻአላህ ኡስታዝን ጠይቄ ነግራችኋለሁ ላለ ትንሽ ለምንሰራ ያው ዛሬ ኡስታዝ ኢንሻአላህ መልሱልን ሴቶቹ ብዙ ጊዜ ምንድነው እዛ ስንገባ የምናገባው እና ንገሪን። ጀነት ለመግባት ግን ተዘጋጅተዋል የሚያስብለውን ነገር እየሰሩ ነው ዋናው ጥያቄ እሱ ነው ኢንሻአላህ። ኸይር ኢንሻአላህ ሌላ ጥያቄ አለ እታችን ሌላ ጥያቄ በጣም ጥሩ ነው ዝግጅታችሁ ኢንሻአላህ ቀጥሉ ኡስታዞቻችን ዳይዎቻችን አለንቻችን ላችሁም በጣም ነው የምንወዳችሁ የቢ ሴቶች ውድብ ስላላገኙ አልተናገሩም ይሆናል እኔ ግን በጣም እንወዳችኋለን ያኔ ዱአ አርጉልን ለኩ ጀዛከላሁ ኸይር ኢንሻአላህ አላህ ሁላችሁንም ይወደዳችሁ ባላችሁበት ኢንሻአላህ በዱዓም በሁሉም ኢንሻአላህ አብረነን ኢንሻአላህ በጣም እናመሰግናለን። ፕሮግራም ኢንሻአላህ ጥያቄውን ሼክ ይመልሳሉ ሌላ ጥያቄ ከሌለ ኢንሻአላህ እንቀጥላለን። ኦኬ ጀዛከላሁ ኸይር እናመሰግናለን እታች ከዚሁን ቀጥል ኢንሻአላህ። ብዙ ጊዜ ተፍሲር ትምህርት በመሰጠበት ጊዜ የሚነሳ ጥያቄ ነው حور العين لو اندوتش عالو يمين حور العين كدنيا كم يقبوت سيتوتش بتاعش ناتشو يدنيا وچو ود ناتشو كفتت لمملات مثلا الله أعلم رب العالمين مچم ولو نقر مدرق يسو نو يهن اندمو يسدتو يعدر رقو السنجين يعد لنم ካንድ በላይ በፈለግ ባህሪም የወንድ ባህሪ ነው ተፈጥሯችን ይለያያል ብሮ ወንድና ሴት ተቃራኒ እንጂ የግድ ተመሳሳይ ፍላጎት ያለን ሰዎች አይደለንም ሰዎች ነን። አዎ እዚህም ዱንያ ላይ ራሱ ሴት ለምሳሌ ካንድ በላይ የመፈለግ ባህሪ የላትም ወንድ ግን ለዚያ ነው። ስለዚህ ያንን አይቶ ነው አላህ Subhanahu Wa Ta'ala ተርኺስ ያደረገው በአፈጣጠር ደረጃም ሴቶቹ በርከት ብለው ነው ተخلقوت ወንዶች ቁጥራቸው አነስ ያለ ነው فالحاصل ጀነት ገብቶ የሚከፋው ሰው የለም ትዳር አልባም የለም ዘላጥ የለም የሚያገቡትን ሰው እዚያው ጀነት ነው ገና ማወቅ የሚቻለው የማንኛውንም ማለት ነው አላህ Subhanahu Wa Ta'ala ስለሆነ የሚያጋባው የሴቶች حور العين ለብቻው አለ የሚል اسكاون بقراحوت حديث على يهم حور العين مالت قالوا عندنا عيناتو يامارنا عيناتو تلالق يونه يتدار غادنيوچ مالت نو واناو نغر قران يتناغرو مندنو فيها ما تشتهيه الانفس لها جنتو استنفسيا متفلغو نغر كله عال كسوچ يونه حور العين نو مفلغو بلا
بتجيك رب العالمين اللي ساتاتي تجري هنا وانا ونيا ما استبيع اللبن جنة لمقباتنا كسات لمدان يمي استلم من دنونه من هذا هم بزو انقب قابي وعلم الدجاكة يتجيكال انقب قابي وانتلو لمسالي شيطان آدم انت تقبطوني يوسف وسف ولو يتجيكو نيال بجي كثير فلا شيطان يسرع سيستمني ما تراتها يتبك بينيم انتم يا ملكتين شيطان انت سيحتالا انت تارقونه ميحتالا لا تاوكو ولكن نقرنا እንደዚህ አይነት ነገሮችን ሰሃቦች አልጠየቁም ለምን አገብጋቢ ስላልሆነ ይልቁንስ ወደ ጀነት የሚያደርሰን ነገር ምንድነው ምን ብንሰራ ነው ጀነት ጓት ምን እንችለው ሴት ልጅ ጀነት ምትገባው ምን ብትሰራ ነው اذا صلت خمسها وحفظت فرجها واطاعت زوجها እንደዚህ በሐዲስ የመጣለ ምስታውቃቷን ሶላት ከሰገደች ባሏን ሐቅ ከተበቀች ሰውነቷን ከሐራም ነገር ከተበቀች እንዲህ ካደረገ ጀነት ትገባለች ብሎ ነው የሚናገረው ስለዚህ ጀነት መንገባበትን ነገር ተዘጋጅቷል የቴነ ተየኩት ለዚህ ነው ስለ ሁራ ለይኑ ከዚህ በላይ እኔ መውቀት የለኝም እኔ ማቆን ያለው ነው የምናገረው والله اعلم خير ان شاء الله ያ ዋናው ቁም ነገሩ ዞሮ ዞሮ الله سبحانه وتعالى ሁላችንም በጀነት ይሰብስበን በዚህ አጋጣሚ ተዚያ ላይ ነገር ሼኹን እንደዚህ አይነት ጥያቄ ጠይቋቸው ነበር በጀነት ሁሉም ነገር አለ ትላላችሁ ሁሉ ነገር አለ አላችሁ نعم አለ አሉት እና ነዚህ ዱንያ ላይ ኮስ ሲጋራ ጨሳለው እዛ ሲጋራ ማጨስ ይችላልው ወይ አላጨው አው አለ ባይሆን ለመለኮስ ጀሃነም ወረድ ብለ ተለኩሳት አለ እንጂ አሉት እዛ ነው ና ምና خیر ኢንሻአላህ አላህ Subhanahu Wa Ta'ala ሁላችንም በጀነት ይሰብስበን የጀነት ስራ ምን ሰራ ያድርገን ዋናው ቁም ነገር እሱ ነው ክብራንና ክብራት የፕሮግራማችን ተከታታዮች ሰዓታችን ተገባዷል እዚህ ጋር ለማቆም እንገደዳለን አብራችሁን ስለቆያችሁ ጀዛከላሁ ኸይርና መሰግናለን ሸኻችንንም አላህ Subhanahu Wa Ta'ala እድሜያቸውን ያርዝምልን በአፊያ በጤና ያቆይልን ኢንሻአላህ ሁላችንም እንወዳችኋለን ባላችሁበት ኢንሻአላህ በዱአ አትርሷቸው ኢንሻአላህ እና መሰግናለን በሚቀጥለው ፕሮግራማችን ኢንሻአላህ በተመሳሳይ ፕሮግራም እንገናኛለን እስከዛው ኢንሻአላህ አላህ Subhanahu Wa Ta'ala በሰላም በአፊያ በጤና ያቆያችሁ ይያልኩኝ በተመሳሳይ ፕሮግራም ዛሬም ከ11 ሰዓት በኋላ ከትንሽ ቆይታ በኋላ ኢንሻአላ የኦሮሚያ የፈትዋ ፕሮግራሞች ሌሎች ፕሮግራሞችን በቀጥታ ስርጭት የሚካሄዱ መሆኑን በዚህ አጋጣሚ ገልጻለሁ ጀዛከላሁ ኸይር አብራችሁን ስለቆያችሁ እና መሰግናለን አላህ Subhanahu Wa Ta'ala ባላችሁበት ሁሉ ይጠብቃችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ لا إله إلا الله ولا إله إلا الله وله الملك وحده ولا شريك له لا إله إلا الله محمد رسول الله بزي باجر قالات يتقل سبات من ما ينسوا يميزان كبدات يا إمام قال جاوستاو إيمان النات يا زر يا مدب يا قوس الليونت يا زياو عجمت طامنشك ولا موتات لا تقر لنجو عند الناس بسرات يا عرب يا أجم يا بتام يا دها أمنات يا فتح مسرات لمخلوق مخلوقات يا إمام نسوس ونقتل أمن بات ما من نوباند الله لا يشارك بات لا وقه شلمات كتكبره وحده ولا شريك له لا إله إلا الله بجانه السبب دستور من الله قرآن ينقب عنده مواجد وان يمكر عربون واندم لواندم ويمتساسب بسلام سنة مكبر سلاب سوى التواب لا إله إلا الله نبر سبب يقدمت مؤمن ويسرط باقباب أحمد محبب السلطان واجه وحده لا شريك محمد رسول الله لا إله إلا الله محمد رسول الله